ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እኔ ያለሁ እግዚአብሔር ይመስገን። ዛሬ በዚህ በጣም ቆንጆ ቀላል ጤናማ የሆነ በቡላና ቀይ ጤፍ የተሰራ ቆንጆ ገንፎ ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አድርጋለሁ። አሁን ወደ አሰራሩ እንሄዳለን። እንደዚህ ቀይ ጤፉን እንደዚህ ነፋዋለሁ። ከዛ ቡላይን እነፋዋለሁ። ሁለቱም ፍሪጅ ውስጥ ስለቆዩ ቀዝቃዛ ናቸው እና እንደዚህ ሁለቱን ቀላቅዬ አምሰዋለሁ ማለት ነው። እንደዚህ ነፍቻቸዋለሁ። ከዛ ቀዝቀዝ ባለ እሳት ላይ አምሰዋለሁ በደንብ ብራውን እስከሚሆን ድረስ በደንብ አምሰዋለሁ። ቅዝቃዜ ውስጥም ስለቆየ ሁለተኛ ነገር ደግሞ ቆንጆ ጣዕም እንዲኖረው አምሰዋለሁ። ቡላችሁ በጣም ንጹህ መሆን አለበት። እኔ ደረቁን ነው የተጠቀምኩት። በጣም ንጹህ ቡላ ነው። የሚታጠበው ቢታጠብ ብዙ ቆሻሻ የማይወጣው አይነት ነው ማለት ነው። ከዛ ውሃዬን በደንብ እንደዚህ ከፈላ በኋላ ጨው ጨምርበታለሁ። እንደዚህ እሳቴን ቀንሰዋለሁ። አሁን በደንብ ፈልቷል ውሃው። እሳቴን ቀንሼ ላዩ ላይ ያመስኩትን የቀላቀልኩትን ቡላና ጤፍ ጨምርበታለሁ ማለት ነው። ይህ በጣም ጤናማ ነው። ሁለቱም በጣም አሪፍ ናቸው ለጤና። እንደ ነጭ እንደ ፍርኖ ዱቄት እንደ ስንዴ አይሆንም። በጣም አሪፍ ነው። እንደዚህ ሙሉውን ውሃውን ሸፍነዋለሁ። ንስንስ እያደረግኩ ከታች እየፈላ ነው ውሃው። ኖርማን ገንፎ እንደምንሰራው ነው የምሰራው። ከዛ እንደዚህ ቀስ እያረኩ አማስለዋለሁ። እና ጉልበት በጣም ይፈልጋል። በሁለት እጃችን ይዘን በደንብ ማሸት አለብን። የቀሩትን እንደዚህ ከላዩ ላይ ነስነስ ነስነስ እያደረኩ እስኪያልቅ ድረስ አገነፈዋለሁ ማለት ነው። በሁለት እጄ ይዤ አሁን በደንብ እንደዚህ አገነፈዋለሁ ማለት ነው። በደንብ እንደዚህ መታሸት አለበት። ያው ቡላና ጤፍ ስለሆነ እንደ ስንዴ እንደ ፍርኖ ዱቄት በደንብ ጥቅልል አይልልንም። ያው የቡላ ባህሪው ፍርፍር ስለሚል ከዛ ውሃ ጠብጠብ አድርጌ እንደዚህ ከድኜ ትቸዋለሁ እንዲበስል። እንደዚህ ከድኜ በደንብ በላበቱም እንዲበስል ታፍኖ እንዲበስል አድርጌዋለሁ። እንደምትመለከቱት በደንብ እያሸው ውሃ ጠብ እያደረግኩ ነው ያበሰልኩት። ይህን ደረጃ ደርሷል። እንደምትመለከቱት ቡላ ብቻውን ሲሰራ እንደሚሆነው አይነት ቅርጽ ነው ያመጣው። ፍርፍር እንደማለት ብሏል። እንደ ሌላ እንደ ስንዴ አይጠቀለለም እንዳልኳችሁ፣ እንደ ቡላ ቅርጽ ነው የሚኖረው። ከዛ ማውጫ ሳህኔ ላይ እንደዚህ ቅቤ ከስሩ አስቀምጥበታለሁ፣ ያልቀለጠ ቅቤ። እዛ እንደዚህ እያደረግኩ አወጣለሁ ማለት ነው። ይሄ ነንስቲክ ነው። ከታቹ አልያዘም፣ ግን እኔ ላይ ላዩን ነው የማወጣው። የተረፈውን ለልጆች በርበሬ ሳልጨምር ስለምሰጣቸው ለእኛ እንደዚህ ለብቻ አወጣለሁ ማለት ነው። ይህን የሚያክል ይበቀኛል። ከዛ እንደምትመለከቱት እንደዚህ አድርጌ ጥፍጥፍ አድርገዋለሁ። እንደዛኛው ቡላ እንደነገርኳችሁ በደንብ ሰርክል አይሰራም፣ ጥፍጥፍ አይልም። ያው የቡላ ባህሪ ነው። እንደዚህ አድርጌ መሀሉን ከፍት ከፍት አድርጌ ቅቤ አስገባበታለሁ ማለት ነው። ቅቤ ጨምርበታለሁ። በኦሊቭ ኦይል በጣም ነው የሚጣፍጠው። በኦሊቭ ኦይልም መጠቀም ይቻላል፣ በጣም ነው የሚጣፍጠው። በቅቤ መጠቀም ይቻላል። በሁለቱም ቆንጆ ነው። ጤናማ ለሰውነት ተስማሚ ስለሚሆን ብዙ ቅቤ አላበዛም። እችን ለምታክል እጨምራለሁ። በርበሬም አላበዛም፣ ሲያንስ መጨመር ይሻላል። ይቅርታ። ከዛ እንደዚህ አድርጌ ቀላቅለዋለሁ ማለት ነው።
ገንፎ ራሱ ትኩስ ስለሆነ ቅቤን ማቅለጥ አይጠበቅብኝም፣ እዛው ላይ ነው የማቀልጠው። እና ጨው ካነሰው ደግሞ ጨው ካነሳችሁና ቅቤው ቅመም ከሌለው እዚህ ላይ ጨውና ኮረሪማ ነስነስ ብታረጉበት አሪፍ ነው። እኔ ግን ቀምሸዋለሁ፣ ሁሉም ጨው ስላለው ጨው አልጨመርኩም። ኮረር ቅቤውም በደንብ ቅመም ስላለው ምንም ቅመም አልጨመርኩም። ከዛ እንደዚህ አድርጌ ወደ ማዕድ አቀርባለሁ ማለት ነው። እንደዚህ አድርጌ ላዩን በደንብ እንደዚህ ቀባዋለሁ ለመልኩ እንዲያምር እና ወደ ውስጡም ቅቤው እንዲገባ። ቡላና ስንዴ ጨምረን የገንፎ እህል ጨምረን ብንሰራው በደንብ ጥቅልል ብሎ የገንፎ ቅርጽ ያመጣል ማለት ነው። ይሄኛው ግን እንደምትመለከቱት እንደ ቡላ አይነት ቅርጽ ነው ያመጣው። እንደምትመለከቱት የሚያምር ቆንጆ ጤናማ የቡላ እና የቀይ ጤፍ ገንፎ አሰራር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ይህንን ቪዲዮ ከወደዳችሁት ላይክ፣ ኮሜንት፣ ሼር አድርጉ። አዲስ ከሆናችሁ ሰብስክራይብ እያደረጋችሁ ቤተሰቡን ተቀላቀሉላለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም ሁኑ። ባባይ